የህዝብ ባንክ የሆነው ኦሮሚያ ኢንተርናሽናል ባንክ እንደራዩ ማህበራዊ ሐላፊነቱን ለመወጣት የተደረገውን ሀገራዊ ጥሪ በመቀበልና ምላሽ በመስጠት ለኮቪድ-19 መከላከል ብሔራዊ የድጋፍ አሰባሳቢ ኮሚቴ 5 ሚሊዮን ብር አበርክቷል። በተጨማሪም ውድ ደንበኞቻችን ከብር ጋር ተያይዞ የሚመጣውን የእጅ ንክኪን ለመቀነስ ኦሮካርድ የኤቲኤም አገልግሎት፣ ኦሮካሽ የሞባይል ባንኪንግ አገልግሎት እንዲሁም ኦሮክሊክ የኢንተርኔት ባንኪንግ አገልግሎቶቻችንን ይጠቀሙ። የኮሮና ቫይረስ ስርጭትን ለመግታት እጅን በተደጋጋሚ መታጠብን፣ አካላዊ መራራቅን፣ ተራርቀው መቀመጥን፣ ተራርቀው መሰለፍን ተግባራዊ ያድርጉ። ልብ ይበሉ፣ እርሶ የሚወስዱት ጥንቃቄ ለእርሶ ደግሞ ለወገኑ ነው። የእናንተ የሆነው ባንክ ለእናንተ ይጠነቀቃል። ኦሮሚያ ኢንተርናሽናል ባንክ የህዝብ ባንክ።